በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመልክ አቋቋም ፈጠራ በቀላሉ እናያለን። መልኩን ከማየታችን በፊት ግን ለፈጠራው እንዲያግዘን የንባብ መንገዶችን ማየት አለብን። ንባብ በዋናነት በአራት ይከፈላል። ተነሽ፣ ሰያፍ፣ ወዳቂና ጠጣይ ይባላል። ተነሽና ሰያፍ ድምፅን ከፍ ተደርገው ይነበባሉ ወይም ማንሳት ሊባሉ ይችላሉ። ወዳቂና ጠጣይ ደግሞ ድምፅን ለስለስ ወይም ቀዝቀዝ አድርገው ይነበባሉ። ለምሳሌ በማንሳት ስር ተነሽና ሰያፍ አሉ። በመጣል ስር ደግሞ ወዳቂ እና ተጣይ አሉ። እነዚህን ማወቅ የግድ ነው። ተነሽና ሰያፍ ድምፅን ከፍ ደርገው የሚነበቡ ነው። ስለዚህ የሚነበቡ ናቸው። አቋቋሙም በእነሱ ላይ መሰረት ስለሚያደርግ እነሱን ማወቅ ያስፈልጋል። ለምሳሌ ተነሽ፣ ቀደሰ፣ ቀደሰ ሊል ይችላል። ከዛ ውእቱ ሊል ይችላል። ንኢ ሊል ይችላል። አእመራ ሊል ይችላል። ሀቦ ሊል ይችላል። ሰያፍ ደግሞ ምንጊዜም በሳድስ ፊደል ነው የሚጨርሱት። ለምሳሌ ገብርኤል፣ ገብርኤል፣ ቶማስ፣ ይመጽእ፣ ይነብር፣ እንደዚህ እያለ የሰው ስምም ግስም ሊሆን ይችላል። ገብርኤል፣ ቶማስ፣ ይመጽእ፣ ጳውሎስ፣ ጳውሎስ፣ ጳውሎስ። በዚህ መልኩ ቀደሰ፣ ገብርኤል ድምፅን ከፍ በማድረግ የሚነበቡ ናቸው እና አቋቋም ላይ በጣም ተጽዕኖ ስላላቸው ነው እነዚህን አስቀድመን ማየት ያስፈለገን እና እነዚህን ለመግቢያ ያክል በዚህ መልኩ ልግለጽላችሁ። ወዳቂ ደግሞ አሃደ፣ አሃደ ሊኖር ይችላል፣ ሊል ይችላል። ዝንቱ ሊል ይችላል። ብእሲ ሊል ይችላል። ደመና ሊል ይችላል። ስላሴ ሊል ይችላል። ዝ ሊል ይችላል። ዝ በሳደስ የሚጨርስ ወዳቂ ዝ ብቻ ነው። ዝ ይህ የሚለው ይህ የሚለው ትርጉም። ሌላው እንግዲህ መሰምን ቆ ሊል ይችላል። ተጣይ ደግሞ ልክ እንደ ሰያፉ በሳድስ ፊደል ብቻ የሚጨርሱ ሆነው ለምሳሌ ማርያም፣ ማርያም፣ ጊዮ፣ ጊዮርጊስ፣ ሰማይ፣ ሰማይ፣ መንበር፣ መንበር፣ መንበር ሊል ይችላል። መንበር፣ መንበር ሊል ይችላል። ሌላም ለምሳሌ እስጢፋኖስ፣ ስጢፋኖስ፣ እስጢፋኖስ፣ ሰማዕት፣ ሰማዕት እነዚህ እነዚህ ሁሉ ተጣይ ናቸው እና እነዚህን መለየት ያስፈልጋል። መጀመሪያ አሃደ፣ ዝንቱ፣ ብእሲ፣ ደመና፣ ስላሴ፣ ዝ፣ መሰንቆ፣ ማርያም፣ ጊዮርጊስ፣ ሰማይ፣ መንበር፣ መንበር፣ እስጢፋኖስ፣ ሰማይ እያለ መሬት፣ ለምሳሌ መሬት። እነዚህ ሁሉ የተጣይ ምሳሌ ናቸው። እንደምታዩት የተጣይ መጨረሻ ፊደላት ሳድስ ብቻ ናቸው። ወዳቂ ደግሞ ከግዕዝ በሰባቱም ይጨርሳል። ሰያፍ እንደተጣይ
ሳልስ ብቻ ማን ነው በሳድስ ብቻ የሚጨርስ ነው። እነዚህን መልመድ ጥሩ ነው አቋቋሙን ለማወቅ። ስለዚህ ሰያፍ፣ ተነሽ፣ ወዳቂ፣ ተጣይ እያልን ነው እዚያ የምንነጋገረው መልኩ ፈጠራ ላይ እና እነዚህን ማወቅ ጥሩ ነው። እነዚህን ለማወቅ ደግሞ እኔ የራሴን እንትን አስቀምጫለሁ። እንግዲህ በቀላሉ ትምህርቱን ለሚፈልጉ ሁሉ በቀላሉ እንዲያገኙት ምንድን ነው ይሄ መርሆ ንባቦ ዜማ የሚል መጽሐፍ በምልክት አለኝ። መዝሙረ ዳዊቱ አለ፣ በድምፅም ሙራደ ዜማ ላይ አለ። እሱን በደንብ ማየት ነው። ለምሳሌ መርሆ ንባቦ ዜማ መርሆ ንባቦ ዜማ እንደ ለምሳሌ ያህል ብናይ ይኸው በቀደም አቢ ክብራ ተነሽ፣ ክብራ ወዳቂ ለማርያም ተጣይ እምኩሎሙ ተነሽ፣ ቅዱሳን ተጣይ እስመ ድልወ ተነሽ፣ ኮነ ሰያፍ ለተወቅፎ ቃል አብ እያለ በዚህ መልኩ ተቀምጧል። ማብራሪያም አለው። ያንን መከታተል ይችላል። የንባብን ጉዳይ መርሆ ንባቦ ዜማን መጽሐፉን ማየት እንደገና ኦዲዮም ቪዲዮም አለ ሙራደ ዜማ ላይ፣ እዚያ ላይ ማጠናከር ይቻላል። ስለ ንባብ ይህን ያክል ካልኳችሁ ወደ መልኩ ልንገባ ነው። ወደ መልኩ ስንገባ ምንድን ነው የምናየው? ወደ መልኩ ስንገባ እንግዲህ መልክ አምስት ቤት ነው ያለው። እንደምታውቁት አምስት አብዛኛው ስድስት ቤት አልፎ አልፎ ይኖራል፣ ግን በአብዛኛው አምስት ቤት ነው አምስት ቤት ነው። እና እንደ ምሳሌ ሰላም ለኩልያቲክሙ እለ ዕሩያን በአካል የሚለው እንውሰድ። ሰላም ለኩልያቲክሙ እለ ዕሩያን በአካል የመጀመሪያ ቤት ል ነው የዚህ መልክ ቤት ነው። አለመክሙ ስላሴ አማወፀ በሳይል ሁለተኛ ቤት። እምኔክሙ አሃዱ እግዚአብሔር ቃል ሶስተኛ ቤት። ተፈጸመ ተስፋ አበው በማርያም ድንግል አራተኛ ቤት። ወበቀራኒዎ ተተክለ መድኃኒት መስቀል አምስተኛ ቤት። እያንዳንዱን ነው የምናየው። እንግዲህ አሁን መጀመሪያ ለኩልያቲክሙ ላይ ሊመጡ የሚችሉ የቃል ብዛት የቃል ብዛት ሲባል ቃል ለአንድ ቃል ሆኖ ግን የፊደላቱ ብዛት ምን ያህል ነው እና እንደየብዛታቸው ደግሞ አቋቋማቸውን ስለሚለይ እሱን ሰላም ቋሚ ነው። ብዙ ጊዜ ለመልክ ሰላም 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 እያለ ስለሚሄድ ሰላምን ቋሚ አድርገን ነው የምናየው። ለኩልያቲክሙ ግን ይቀያየራል። ለምሳሌ እኔ ይህን ስናይ ምንድን ነው የሚሆነው? ሰላም ሰላም ይሆን እንደምታዩት ቋሚ እናደርገው እና ግን እዚያ ለኩልያቲክሙ አለው ላይ ሁለት ፊደል ብቻ ቢቀበለው ምን ይሆናል? ለኩልያቲክሙ ሰላም፣ ለኩልያቲክሙ፣ ለኩልያቲክሙ አለው ላይ ሶስት ቢሆን ምን ይሆናል? አራት ቢሆን ምን ይሆናል? አቋቋሙ ምን ይሆናል? አምስት ሲሆን ምን ይሆናል አቋቋሙ? ስድስት ሲሆን አቋቋሙ እንዴት ይሆናል? ለኩልያቲክሙ ያው ራሱ ሰባት ሲሆን እንደገና መልክአ ሥላሴ ላይ በይበልጥ ለአጽፋር እግርክሙ ለአጽፋር እዴክሙ ሊል ይችላል እና እንደዚያ ሲሆንስ እንዴት ነው አቋቋሙ ብለን እዚህ መጀመሪያ ቤቱ ላይ ያለውን ሙሉን መጨፈስ እንችላለን ማለት ነው። እዚች ላይ ያለችዋል ማለት ነው። ለኩልያቲክሙ ለዕሩያን በአካልን አያካትትም። ገና እሱን ደግሞ በሌላ መልክ ነው የሚመጣበት እና እሱን እስኪኔ እዚህ ጋር ያሉትን ለምሳሌ ሁለት ሲከተለው ሰላም ለከ ሁለት ሰላምን ሁለት ፊደል ሲከተለው ወይም ሁለት ቀለም ሲከተለው
ሶስት ሲከተለውም እንደዚያው ነው። ሰላም ለአብ ሰላም ለአብ እንደዚያ ነው። አራት ሲከተለው ደግሞ ነገሥት አራት ነው። ሰላም ጽኪ ይላል። ሰላም ጽኪ አራት ሲከተለው ምንጊዜም ይሄ ነው። አምስት ሲከተለው ደግሞ ለልሳኔችን እንደ ምሳሌ መውሰድ ይቻላል። ይላል። ይሄ አምስት ሲሆን ነው። አምስት ቀለም ሲሆን ስድስት ሲሆን ደግሞ ለቀራንብትኪ ለምሳሌ ያስቀምጨዋለሁ። እዚህ ለቀራንብትኪ ብ ትጠቀልላለች። በፊደል ሰባት ነው ይሄ፣ ግን በቀለም ይሄ እርግጥ እየተደረገ የሚነበበው ስድስት ነው። ለቀራንብት ብን ጥቅልል አድርገናል። ትኪ ስለዚህ ይሄ ስድስት ነው። ይህን እንግዲህ ሙራደ ማን ነው መርሆ ንባቦ ዜማ ላይ እነዚህ የማይቆጠሩትን በዚህ መልኩ አስቀምጫቸው። የአቢ ክብራ ብ ትጠቀላለች። ይኸው እምኩሎሙ ም ትዋጣለች። አሁን እዚያ ላይ እንግዲህ እነዚህን ለማጣራት መዝሙረ ዳዊቱ አለ፣ በመጽሐፍ መልኩ ታትሟል። በቪዲዮም ጀምሬዋለሁ፣ እየሰራሁት ነው። እዚያ ላይ እንግዲህ እነዚህን የሚጠቀልሉትና የሚቆጥሩትን መለየት ይቻላል። ለምሳሌ እስመ ስ ትዋጣለች። እስመ ልክ እንደዚያ ነው። ለቀራንብትኪ ማለት ነው። ለቀራንብት ስለምትዋጥ ስድስት ይሆናል። እና ስድስት ሲሆን ሰላምን ስድስት ቀለም ሲከተለው ሰላም ለቀራንብትኪ ሰላም ለቀራንብትኪ ይላል። ለዝክረ ስምኪ በቃ ይህን ስድስት ስድስት ከሆነ በቃ በዚህ መልኩ ነው አቋቋሙ የሚሆነው። ሰላም ለዝክረ ስምኪ በመንክር ጣይሙ ለምሳሌ ለዝክረ ስምኪ ስድስት ነው። ሰላም ለዝክረ ስምኪ ሰላም ለቀራንብትኪ ይላል። ሰባት ሲሆን ለኩልያቲክሙ ለኩልያቲክሙ እዚህ ላይ የሚጠቀለል ፊደል የለውም፣ ሰባት ነው። ሰባት ሲሆን ደግሞ ሰላም ላይ ቤዛ ሰረገላ ላይ ያስገባና ቆቆሙን ያሳያል ማለት ነው።
سلام. لك لك سلام. لك ይላል። ከዚያ ስምንት ሲሆን አሁን ለአስታረ እግርክሙ ጽ ትዋጣለች፣ ግም ትዋጣለች። ጽንና ግን ጥቅልል አድርገን ሌሎቹን ስንቆጥራቸው ስምንት ይሆናሉ። ስለዚህ ስምንት ሲሆን ደግሞ ለኩላቲክሙን ይመስላል፣ ግን መሀሉ ላይ ከበበ ወይም በከርሰ አዳም ያስገባበታል። ሰላም አምለአሳ ይላል። መረግድንም በዚሁ አይቶ ለማለፍ ሰላም ለከ ሰላም ላብ አይቀይርም፣ ለገስኪም አይቀይርም፣ ለንሳኪም አይቀይርም። እንደ ቁሙ ነው። ሰላም ለከ መረግድ እንደ ቁሙ ለገስኪ ለገም ብሎ ያጥፈዋል። ለገስኪ ይህም ደግሞ ሰላም ለንሳለኪም እንደጉም ሰላም ሳ ለቀራነብትኪም እንደዚያው እንደ ቁሙ ሰላም ለቀራነብትኪ እና ለቀራንብትኪ እንደ ቆሙ ነው። ሰላም ለቀራን እብትኪ ለኩላቲክሙ ምን ክሙ እንደ ቆሙ ሆነና ሰላም አምለኩ ለአጽፋረ እግርክሙም መጀመሪያ እምኔክሙ እንዳለ ይሆንና ሰላም ለአጽፋረ
ይህን ይመስላል። የመጀመሪያው ማለት እንግዲህ አሁንም ድጋሚ ለማስታወስ አሁን ያየነው ይህን ብቻ ነው። ያው ይህን ብቻ ነው ያየነው። ሰላም ለኩለያቲክሙ ላይ ቃሉ ሲቀያየር አቋቋሙ ምን ይሆናል የሚለውን ያው ለኩለያቲክሙ ሰባት ነው። ለኩለያቲክሙ ሰባት ነው። ሁለት ቢሆንስ? አንድ የለም። ያው ተነሽና ተጣይ ስለሆነ ተቀባዩ አንድ ተጣይ፣ አንድ ተነሽ፣ አንድ ፊደል ተነሽ፣ አንድ ፊደል ተጣይ የለም እና ከሁለት ነው የሚጀምረው። ሁለት ሲሆን ለኩለያቲክም ሁለት ሲሆን ሰላም ለከ ብለናል፣ ሰላም ብለናል። ለኩለያቲክሙ አጥሮ ሶስት ሲሆን አሁንም ለኩለያቲክሙ አጥሮ አራት ሲሆን ለገጽኪን እንደምሳሌ ወስደን ሰላም ለገጽ ምን ጊዜ ማለት ነው። አምስት ሲሆን ደግሞ ለኩለያቲክሙ ላይ አምስት ፊደል ያለው ቃል ወይም አምስት ቀለም መዋጥ ያለባቸው ፊደላት ተውጠው ማለት ነው። አምስት ሲሆን ለልሳነኪ እንደ ምሳሌ አሳይቻቸዋለሁ። ሰላም ለልሳነኪ ስድስት ሲሆን እዚህ ላይ ያለው ለቀራ ነዚህን እንደ ምሳሌ አሳይቻለሁ። መወርወር ሰላም ለቀራን ሰባት ሲሆን ራሱ ሰላም ለኩ ይላል። የመጨረሻው ስምንት ነው ሊሆን የሚችለው፣ ከዚያ በላይ ብዙ አይገኝም። ሰላም መረዱም ቀደም ሲል በገለጽኩት መልኩ ይሆናል። ክፍል አንድ የመልክ አቋቋም ፈጠራ ይህን ይመስላል። እንዘልቀዋለን። ለእሩያን በአካል ላይ ምን ሊሆን ይችላል? እስከ መጨረሻው እናያለን። አለመክሙ ስላሴ አማወፀ ለሳይል የሚለውን በደንብ እናያለን። ይህን እናየን ማለት ደግሞ የሶስተኛው ቤትም ተመሳሳይ ነው። ይህን በሚቀጥለው ደግሞ በደንብ አብራራላችኋለሁ። ከስር ጀምራችሁ ተከታተሉ። ጥያቄ ካላችሁ በዩቲዩብ ኮመንት መስጫው ላይ ጻፉልኝ። እሱን ማስታወሻ ይዤ በጥያቄያችሁ መሰረት በቀጣይ አብራራለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን።